ደስ ይለናል በጌታ አልሰማችሁም? በጌታ ደስ ይለናል። ከተራራው በላይ ከሁኔታው በላይ በጌታ ደስ ይለናል። ብዙ ደስ የማያሰኙ ነገሮች መሃል እሱን ይያየን ደስ ይለናል። አሜን። ያው ታውቃላችሁ ወገኖች እቺ ምድር የትግል ዓለም ናት። የውጣ ውረድ ዓለም ናት። እቺ ምድር በተለይ ለኛ በጌታ ተስፋ ለምናደርግ እሾህ ናት። ምቹ አይደለችም። በእግዚአብሔር ጸጋ ነው እንጂ የምንኖረው እግዚአብሔርን የሚያከብረውን ነገር ከማድረግ ይልቅ ከእግዚአብሔር መንገድ እንድንወጣ ለማድረግ የከበበን ነገር ይበዛል። ለዚህ ነው መጽሐፍ ቅዱስ ሲናገር ቶሎም የሚከበንን ኃጢአት አስወግደን ይላል አይደል? ይኸውላችሁ ጽድቅን እንስራ፣ እግዚአብሔርን እንፍራ፣ ኑ በእግዚአብሔር ደስ ይበለን ብትሉ 2 3 4 5 ሰው ነው የሚከተላችሁ። ኑ እንስከር፣ ኑ እናመንዝር፣ ኑ የልባችንን መሻት ተከትለን እንሩጥ ብንል ግን ይከቡናል። በዚህ አይነት ዓለም ውስጥ ምን ኖሩ መልካም ከመስራት ክፉ መስራት ተቀባይነት ባለው ዓለም ውስጥ ምን ኖሩ። በዚህ ዓለም ውስጥ ግን እግዚአብሔር እኔና እናንተን ምን አለን? እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ። እናንተንና ፍሬያችሁን በመመልከት ሰዎች እግዚአብሔርን ያመስግኑ፣ ተስፋ አለ ይበሉ አለ። ሲያሜን ነው ወይ? እናንተን አይተው ሰዎች ተስፋ ይዩ። አንድ ጊዜ ምናልባት ነግሬያችሁ ሊሆን ይችላል ከተነሳሁበት ሐሳብ ጋር ስለሚሄድ መልሼ ላንሳው። አንድ ጊዜ ስፓላንሳን የሚባለው ሆስፒታል አጠገብ እያለፍኩ ቁልፍ ከመሬት ላይ ነው የመኪና ቁልፍ። ቁልፉ ራሱ ስታዩት መኪናው አዲስ መሆኑን ያሳያል። ወዲህ ብመለከት ወዲህ ብመለከት መንገድ ላይ ሰው የለም፣ አሁን ጥሎት የሄደ መስሎኝ ቁልፉን አነሳውና ሪሞት ስላለው ስነካው መኪናዋ ጮኸች። ከዛ ካለችው ጢጢጥ አለ። ያቺ መኪና ናት ማለት ነው፣ የዛች መኪና ባለቤት ነው ጥሏት የሄደው። አይ አልኩ፣ አዲስ መኪና ናት አዲስ። ወደዚህ ብመለከት ወደዛ ብመለከት የሚመጣ ሰው የለም፣ ቆንኩ ቆንኩ የሚመጣ ሰው የለም። ስለዚህ ምን አደረግኩኝ? ጻፍ በዚህ ቁጥር ደውሉልኝ ብዬ ወረቀት ላይ ጽፌ መኪናው ላይ ለጥፌ ሄድኩ። ጉዳይን ጨረስኩ። ስመለስ ጉዳይን ጨርሼ በዛው አለፍኩ። ሰው የለም፣ ወረቀቱን ማንም አላነሳው። ወደ ቤቴ ተመለስኩ። መኪና የነዳ ብሎ ተመለስኩ። እቤት ደርሼ ገና ወደ ቤት ሳልገባ ስልኬ ጮኸ። ይቅርታ ቁጥር ትተህ የሄድከው ሰው ነህ አሉኝ። አዎ፣ የመኪና ቁልፍ ጥላችሁ አግኝቼ ነው። እባክህ ና እናስጠን። እሺ። እየነዳው ሁለት ደቂቃም አልፈጀብኝም፣ ከቤታችን ቅርብ ነው። እዛ ስደርስ መኪና እየነዳው የመጣሁት ሰውዬ ጥቁር ነኝ። እስቲ ጥቁር ነኝ በሉ። እንደ ቁራ ጥቁረት ጥቁር ነኝ ግን ውብ ነኝ ይላል መጽሐፍ። እስቲ እንደ ቁራ ጥቁረት ጥቁር ነኝ ውብ ነኝ በሉ። እስቲ ምን ነው ፈራቸው? ጥቁር ውብ ነው በሉ። እስቲ ሁለት ሴቶች ናቸው፣ ትላልቅ ሴቶች ናቸው። አዩ መኪና ይናቁም። ከዛ ተጋርኩና እናንተ ናችሁ ቁልፉን ጥላችሁ ሄዳችሁ ስላቸው፣ አዎ። በምን ልወቃላችሁ? እናንተ መሆናችሁ ቁጥሩን አይታችሁ ዝም ብላችሁ ጠይቃችሁ ይስከው፣ መታወቂያችሁን አሳዩ፣ ወይም ደግሞ የመኪናውን ሊብሬቶ አሳዩ የምትሉትና እዛ ውስጥ የሚለው አንድ ከሆነ የእናንተ ነው ማለት ነው፣ ሰጣቸዋለሁ አልኳቸው። መጀመሪያ ስማቸውን መታወቂያቸውን ወጥተው ስማቸውን አሳዩ። ያው እኔ አይመለከተኝም የእናንተ መታወቂያ ማለት ማየት፣ ግን ይሄ ቁልፍ ለባለቤቱ እንዲገባ ነው የምፈልገው እና እባካችሁ ስላቸው፣ መታወቂያቸውን ካሳዩኝ ስማቸውን ከነገሩኝ በኋላ የመኪናውን ሊብሬቶ ከፈት ነው አወጡና ሲያሳዩኝ ያሉት ስምና መታወቂያቸው ሊብሬቶ ላይ ያለው አንድ አይነት ነው። ከዛ ቁልፉን ሰጧቸው። ትኩር ብሎ ተመለከቱኝና በጣም እናመሰግናለን፣ አልጠበቅንም ይሄን አሉ። ቁጥሬን ሴቭ አድርገው ስለነበር አመስግኖ ሻይን ጠጣ ምናምን አይ ነው በጣም አመሰግናለሁ፣ ምን ሻይን አያስፈልግም። ማንኛውም ሰው ያደረገው የሚገባውን ነገር ነው ያደረጉት። ተለያየ። እቤታቸው ከደረሱ በኋላ ሜሴጅ ጻፉልኝ። እንደናንተ አይነት ፓስተር ነኝ አልኳቸው፣ ማንነት የነገርኳቸው። ወዲያው እኛ መልካም ነገር ሲታይብን ማሳየት ያለብን እኛን ሳይሆን ማንን ነው? ስጌታ ነው በሉ። እንደዚህ ነው ያለው ጌታ። በዛን ጊዜ ነው ሰዎች በእናንተ ምክንያት እግዚአብሔርን የሚያከብሩት ያለ። ከዛ እቤት እንደደረሱ ሜሴጅ ጻፉልኝ። ምን አሉ? እንደናንተ ያለ ሰው ምድር ላይ ስላለ ምድር ተስፋ አላት። ትልቅ ነገር ነው። እንደናንተ ያለ ሰው ስላለ ምድር ተስፋ አላት። ዓለም ሰዎች ተስፋ እንዲቆርጡ እያደረገች ነው በየቀኑ። ሰው ተስፋ እንዲያይ እኔና እናንተ ምን ሆነን መገኘት አለብን? ጨው። እግዚአብሔር ጨው ያርግህ። ኧረ አይሰማኝም። ስንት ሰው ነው ያለው እዚህ ቤት? እግዚአብሔር ጨው ያርጋችሁ።
እግዚአብሔር ብርሃን ያርጋችሁ። አሜን። ሰው በብዙ ነገር ፈጥኖ ስለሚከበብ በህይወት ትግል ስለሚከበብ እግዚአብሔርን አይቶ እግዚአብሔርን የሚያሳይ ወንድም፣ ተስፋ የሚያሳይ ወንድም እህት ይፈልጋል። ይሄንን ነው ጌታ በእናንተ ስለሚያዩት ጨውነትና ብርሃንነት የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበራል? ይብራ። መብራት አብርቶ ከእንቅብ በላይ እንጂ አልጋ ስር አይከቱትም። ይሄው ተመልከቱ፣ መብራቶቹ የት ነው ያሉት? ተንጠልጥለው ነው ያሉት አይደል? ወደታች እንዲያበሩልን እስቲ አብርተን ወንበሩ ስር እናርጋቸው። ግልጋሎት ይሰጣሉ አይሰጡም? የኔና የናንተ መብራት፣ የኔና የናንተ ብርሃን፣ የኔና የናንተ ክርስትና ለሌሎች ተስፋ የሚያሳይ ሆኖ መብራት አለበት። የተጠራ ነው ምን ለመሆን? ተስፋ ለማሳየት ነው። እግዚአብሔር በተስፋ ይባርካቸው። አሜን። ትግል አለ፣ ጌታ ግን አብሮን አለ። ጌታ ይባርክህና ስልክህን ዘግተሃል ይበሉት ደግሞ። ክብር ለጌታ ይሁን። ባለፈው ሳምንት የእግዚአብሔርን ቃል ስልጣን ለማየት ሞክረን ነበር። ዛሬ አዲስ ርዕስ እሰጣችኋለሁ፣ ግን ከእግዚአብሔር ቃል አልወጣም። ምክንያቱም የኔና የናንተ መጀመሪያችንም መጨረሻችንም ከእግዚአብሔር ቃል ጋር የተገናኘ ነው። እንዲከናወንልህ ወደ ቀኝም ወደ ግራም አትበል። እናንተ ርዕሱን ወደ ቀኝም ወደ ግራም አትበል ብላችሁ ያዙት። ሰው ሁሉ መከናወን ይፈልጋል ወገኖች። ሰው ሁሉ ከፍታ የሚባለው ላይ ክብር የሚባለው ላይ መድረስ ይፈልጋል። ክብር ከወዴት ይገኛል? መጽሐፍ ቅዱስ ምን ይላል? ክብር ከምስራቅ ወይም ከምዕራብ አይደለም። ሰው ሁሉ ለመክበር ይጫረሳል። ሰው ሁሉ ለመክበር ይፋለማል። ወደ እግዚአብሔር ቤት ሳይቀር ስንመጣ ብዙዎች መሀል ያለሁት ግን አንደኛ ለመሆን ነው፣ ለመብለጥ ነው፣ ከፍታ ላይ ለመድረስ ነው፣ ወይም የሚፈልጉትን ለማግኘት ነው። መጽሐፍ ቅዱስ ግን ለመክበር በአቋራጭ ሂድ አይለንም። ለመክበር ምን አድርግ ነው የሚለን? ወደ ቀኝም ወደ ግራም አትበል ነው የሚለን። ግራና ቀኝ ላይ እኔና እናንተን ወደኋላ የሚስቡ ብዙ ችግሮች አሉ። ይህንን ሀሳብ የምናገኘው እግዚአብሔር ለኢያሱ ሲናገር ነው። ኢያሱን ለመጀመሪያ ጊዜ ሙሴን ወደ ራሱ ከሰበሰበ በኋላ ሲጠራው እግዚአብሔር ምን አለው ለኢያሱ? መጽሐፈ ኢያሱ ምዕራፍ አንድን ከቁጥር 1-9 ሄደን ለማየት እንሞክራለን። ኢያሱን ለመሪነት አሰልጥኖ ከሰው የሚጠበቀውን ከሙሴ እንዲያገኝ አድርጎ ሙሴ በብዙ ምሳሌነት ኢያሱ እንግዲህ ከሙሴ ጋር ስንት ዓመት ነው የቆየው? 40 ዓመት። 40 ዓመት መማር ከባድ ነው አይደል? እኛ በአንድ ወር፣ በሁለት ወር፣ በሶስት ወር፣ በስድስት ወር ትምህርት አገልጋይ መሆን እንፈልጋለን። ኢያሱ ስንት ዓመት ነው የተማረው? 40 ዓመት። አገልግሎት የጀመረው ከሙሴ ጋር ነው። እያገለገለ ነበር፣ በረዳትነት ነበር የሚያገለግለው። 40 ዓመቱን ሲጨርስ ግን የትላንቱ ረዳት ዛሬ ሙሉ ኃላፊነት የተቀበለ ሆነ። ዛሬ ረዳት የሆንከው ነገ ሙሉ ኃላፊነት ትቀበላለህ። ግን ወደዛ ማደግ አስፈላጊ ነው። ከትንሽ ይጀምራል፣ ወደ ትልቅ ይታደጋል። እና ኢያሱ ሲጠራ ሙሴ ከሞተ በኋላ ኢያሱ ምዕራፍ 1 ቁጥር 1 እንደዚህ ይላል፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ሙሴ ሞተ፣ አሁን የሚመራ የለም። ምንም ያህል ጀግና ብትሆን፣ ምንም ያህል የታመንክ ብትሆን፣ ምንም ያህል እግዚአብሔር ቢጠቀምብህ በአንተ ዘመን እንጂ ለዘላለም እዚህ ምድር ላይ መኖር አልችልም። ሁላችንንም እግዚአብሔር እዚህ ምድር ላይ ያስቀመጠን በጊዜ ምን አድርጎ ነው? ገድቦ ነው። ተገድበህ የምትኖር ነህ በሉ ተጠቀባቸው። ያችን ግድብና ውስን ጊዜ እንደሚገባ መጠቀም ያስፈልጋል። እና በዚህ ክፍል ባሪያው የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ከዚህ በፊት በዚህ መልኩ ተናግሮት አያውቅም እግዚአብሔር ኢያሱ። ሌሎች ነገሮች ተናግሮት ሊሆን ይችላል፣ በሙሴ በኩል ተናግሮት ሊሆን ይችላል። ዛሬ ግን ሙሴ ተነስቷል፣ አንተ ቀጣይ ነህ። አሁን ከሙሴ ጋር እናገርበት በነበረው መንገድ ከአንተ ጋር መነጋገር እጀምራለሁ። ሙሴ ህዝቤን እንደመራ አንተ መምራት መቻል አለብህ ይለው፣ እንደዚህ ብሎ ተናገረው። ቁጥር 2 ባሪያዬ ሙሴ ሞቷል፣ የታመነው አገልጋዬ፣ የራሱን ሀሳብ ያላገለገለው፣ ለስሜ ዋጋ የከፈለው፣ ህዝቤ ያስለቀሰው፣ ለስሜ ክብር የፈርዖንን ቤት የተወው፣ ከእግዚአብሔር ህዝብ ጋር መከራን መቀበል ትልቅ ብድራት እንዳለው ያየው ያ ታማኝ ባሪያዬ ሙሴ አብቅቶለታል። የምድር ጉዞውን እንዲጨርስ አድርጌዋለሁ። ወገኖች እግዚአብሔር ታማኝ ባሪያዬ እያለን በቤቱ እንድንሞት ጌታ ይርዳል። ሞቷል፣ ነፍሱ ከስጋ ተለይታ ነፍስ ወደ እኔ መጣለች፣ ስጋውን ደግሞ እኔ ቀብሬዋለሁ። ሙሴን እግዚአብሔር የቀበረው ታውቃላችሁ? እስራኤል ካዩት እንደ ጣዖት ያመልኩታል።
ቢላዲንን የገደሉ ጊዜ ታውቃላችሁ አይደል? የት እንደቀበሩት አልተናገሩም። ውሃ ውስጥ እንደቀበሩት፣ የትኛው ውሃ ውስጥ እንደቀበሩት አይታወቅም። ለምን ከተባለ ደጋፊዎቹ አንስተው እሱን እንደ ሰማዕት እንደ ቅዱስ እንደሆነ በእስልምና ውስጥ የሆነ ትልቅ ስፍራ የሚሰጠው አድርገው እንዳያዩትና ሌላ ችግር በዚያ መንገድ እንዳይፈጠርባቸው የዓለም መሪዎች እና አሜሪካን ተስማሙና ይቀበራል። የት እንደተቀበረ ግን ማንም ፈጽሞ አያውቀውም። እግዚአብሔር ከዛ በፊት የሙሴን አስከሬን ቀበረና ራሱ ቦታውን ደበቀው። ታውቃላችሁ ጌታ ኢየሱስ የመጣ ጊዜ ጌታ ኢየሱስን ፈሪሳውያን ምን አሉት? እኛ የሙሴ ደቀ መዛሙርት ነን። ከጌታ ኢየሱስ በላይ ለማን እውቅና ሰጡ? መልእክተኛው ከላኪው በላይ ተከበረ። መልእክተኛው ከጌታ በላይ ተከበረ። ዛሬም ይሄ ችግር አለብን ታውቃላችሁ። አገልጋዮች ከጌታ በላይ እየተከበሩ ነውር ነው። ሲነውር ነው በሉስ ኃጢአት ነው። የእግዚአብሔርን ሰዎች ማክበር ተገቢ ቢሆንም ለጌታ የሚገባው ክብር ግን ለሰው አይሰጥም። አንዳንድ ጊዜ በኑሯቸው በቁም ሳሉ፣ ሌላ ጊዜ ደግሞ ከሞቱም በኋላ የእግዚአብሔርን ክብር የሚሻሙ ሰዎች በተሳሳተ መንገድ የሚረዷቸው ሰዎች ስላሉ እግዚአብሔር ሙሴን ወሰደና የማያውቁት ቦታ ቀበረው። እስከዛሬ አይታወቅም። የእግዚአብሔርን ክብር የሚሻማብን ከሆነ ሁሉ ነገር አይታወቅ። አይሰማኝም? አይታወቅ። ቀበረው እና በዚህ ክፍል ባሪያዬ ሙሴ ሞቷል፣ አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ ይለው። አንተና በሙሴ ምትክ አንተ ሙሴ ሲመራው የነበረውን ሕዝብ እየመራ ይህን ዮርዳኖስን ተሻግራችሁ ለሕዝቡ እሰጣለሁ ብዬ ለአባቶቻቸው ምዬ የነበረውን ቃል ገብቼ የነበረውን ምድር ታወርሳለህ። ስለዚህ ከዛሬ ጀምሮ መሪ አንተ ነህ። ትላንት በሙሴ ትእዛዝ ነበር፣ ዛሬ ግን በአንተ ትእዛዝ ነው ይለው። እግዚአብሔር በየዘመናቱ ሰዎች አሉት። ተሻገሩ፣ ሂዱ ትእዛዝ ይሰጣል። እግዚአብሔር ሂዱ ሲል ይሄዳሉ፣ ቁሙ ሲል ይቆማል። ቁጥር 3 ላይ እንደዚህ ይላል፣ ለሙሴ እንደነገርኩት። ለማን እንደነገርኩት? ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። እግዚአብሔር ከኢያሱ በፊት ከሙሴ ጋር የተነጋገረው ነገር አለ። ምንድን ነው ያለው? እናንተ ሄዳችሁ በእግራችሁ የምትረግጡት አስቀድሜ ለአባቶቻቸው ለእናንተ አባቶች ለቅድመ አያቶቻችሁ ከሩቅ ዘመን በፊት እሰጣለሁ ብዬ የማልኩትን ምድር ሄዳችሁ በረገጣችሁ ስፍራ ሁሉ ለእናንተ ምን እለዋለሁ? እሰጠዋለሁ። እስራኤላውያን የረገጡት አካባቢ ሁሉ የማን ነው የሚሆነው ማለት ነው? እስኪ የረገጡት ሁሉ የነሱ ነው። በመሰረቱ ይህ ክፍል ለእስራኤላውያን የተነገረ ነው። አዲስ ኪዳን ላይ የረገጥነው ሁሉ የእኛ ነው እያላችሁ ዘረፋ ውስጥ እንዳትገቡ። ሌብነት ነው የሚሆነው። የሰራንለት ነገር ሁሉ ነው የኛ የሚሆነው። የረገጥነው ሁሉ አይደለም የኛ የሚሆነው። ባይሆን የረገጥነው ቦታ ሁሉ የእኛ ሊሆን የሚችለው ምንድን ነው? ይሄ ቦታ ይመቸናል፣ ጌታ ሆይ አንተ ትከብርበታለን፣ የመንግስትን ስራ እንሰራለን፣ ይሄን ቦታ መግዛት እንድንችል አቅሙን ስጠን፣ ገንዘቡን ስጠን፣ ገዝተን የእኛ እናድርገው ማለት ይቻላል። ስለረገጥ ነው ነጥቀህ የኛ አድርገው ግን እግዚአብሔርን ይህ ፍትሃዊ ያደርገዋል። ያልደከምክበትን መብላት የሚባል በእግዚአብሔር ቃል ውስጥ መለኮታዊ ትምህርት አይደለም። እስቲ አሜን በሉ። እስቲ አሜን በሉ። እስቲ በሌላ አማርኛ የረገጥ ነው ሁሉ የኛ ነው እያለን የሰውን ሀገር ለመዝረፍ እግዚአብሔርን ከወንጀለኞች ጋር የሚስማማ አድርጎ ለመሳል መሞከር ትልቅ ስህተት ነው። ለእስራኤል ግን አስቀድሞ ቃል የተገባ ነው ይሄ። ስለ እስራኤላውያን እግዚአብሔር የተናገረውን ነገር ዲስክራይብ የሚያደርግ ነው የሚገልጥልን ነው እንጂ ለእነሱ ያደረገውን ዛሬ ለእኛ እንደሚያደርግ የሚነግረን አይደለም። አዲስ ኪዳን ምንድን ነው የሚለን? ሊሰራ የማይወድ አይብላ። ስለዚህ በአዲስ ኪዳን መብላት ያለበት ምን ማድረግ አለበት? መስራት አለበት፣ መማር አለበት፣ መትጋት አለበት እንጂ ቤቱ ቁጭ ብሎ የቢስን ገንዘብ የኛ ያርገው አሜን፣ የቢስን ገንዘብ የኛ ያርገው አሜን፣ እንደዚህ አይነቱ አይሰራም። እኛ ከዛ ተላቀናል። እስቲ አሜን ነዋይ። ጫትና ዕጣን ምናምን እያጨሱ የቢስን ገንዘብ የኛ ያርገው በዚህ መልኩ ሟርት ነው። እግዚአብሔር ከሟርተኞች ጋር አይቆምም። እስቲ አሜን በሉኛ። አይቆምም፣ ይጠለዋል፣ እግዚአብሔር ይጸየፈዋል። ይንን የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። በሌላ አማርኛ እግዚአብሔር ኢያሱን ምን እያለው ነው? እስራኤላውያን እኔ አስቀድሜ በሰጠሁት የተስፋ ቃል መሰረት ሄደው የሚረግጡትና ተዋጉ እንዳልኳቸው ተዋግተው የሚያስለቅቁት ምድር ሁሉ የነሱ ይሆናል። ምድር ሁሉ የእግዚአብሔር ናት። እግዚአብሔር ምድርን ለወደደው የመስጠት መብት አለው። ስፔሲፊክ በሆነ መንገድ ለእስራኤል ይህን ምድር እሰጣለሁ ብሏል።
ይሄንን ያደረገበት ምክንያት አንዳንድ ሰዎች ስለ ብሉይ ኪዳን ይላሉ ነው ሌላ ጥያቄ እንዳይነሳባችሁ ትንሽ ነገር ነካረግ ያለፍ ስለ ብሉይ ኪዳን እግዚአብሔርን ጨካኝ ያረጉት ምክንያቱም በብሉይ ኪዳን የምትመለከቱት እስራኤላውያን ሄዱ ተዋጉ ምድሪቷን ምን አረጉን ወሰዱ ነው ህፃናቱን ወንዶቹን ሴቶቹን ገደሏቸው ፈጇቸው ጄኖሳይድ ዘር ማጥፋት አከናውኗል ምናምን ይባላል በመጀመሪያ ደረጃ የሰው ልጅ በእግዚአብሔር እጅ እንደምንድነው እንደ ሸክላ ነው ሸክላ ሰሪ ሸክላውን ከተበላሸ ምን የማድረግ መብት አለው? እንደገና አውጥቶ ፈጭቶ አልቅቆ የፈለገውን አድርጎ የመስራት መብት አለው። ሲኒ የነበረውን ኩባያ ያረጋዋል። ኩባያ የነበረውን ድስት ያረጋዋል። ሸክላ ሰሪውን ሸክላውን እንዲህ ሲሰራው ለምን ሰራኸው ብለን እናቃለን? ማለትም ይችላል? ወይም ሸክላው ለሸክላ ሰሪው እንደዛ ይለዋል? እኔና እናንተ በእግዚአብሔር እጅ የሰው ልጅ በእግዚአብሔር እጅ ምንድን ነው? እንደ ሸክላ እግዚአብሔር ቢገለን እግዚአብሔር ቢያኖረን ለምን ልንለው አንችልም በመሰረቱ መግደል ለኛ ነው እንጂ ለእግዚአብሔር መግደል የሚባል የለም እግዚአብሔር ነፍስን ከስጋ እንድትለይ ሲያደርግ ሰውየውን ከሚኖርበት ከዚህኛው ዓለም ወደ ሌላኛው ዓለም ይወስደው የቦታ ለውጥ ነው ያደረገው ሰው ሲሞት ለእግዚአብሔር ወይ ወደ ዘላለም ህይወት ይሄዳል ወይ ወደ ዘላለም ፍርድ ይሄዳል ቦታ ነው የለወጠው እዚህም በእግዚአብሔር ፊት አለ ሰው እዚያም በእግዚአብሔር ፊት አለ ሰው የትኛው ጋር ያለው የሚለው ነው እንጂ ጋር ምን ያለው የዘላለም ህይወት ውስጥ ነው ያለው የሚለው ነው ሲቀጥል እግዚአብሔር ለ430 ዓመት ከነአናውያን ምን ብሏቸው ነበር ንሳገቡ ምን ብሏቸው ነበር ንሳገቡ ምን ያረጉ ነበር መሰላችሁ የገዛ ልጆቻቸውን ለነ ሞሎክ ለነ ካሞሽ ለነ በአል በቁም ያቃጥሉ ነበር የገዛ ልጆቻቸው ታሪክ ሲጠና መታገኙት ምንድነው በዛ በከነአን ምድር ለአማልክቶቻቸው መሰዊያ አላቸው እነዚህ መሰዊያዎች ትልቅ ፈርነንሶች ናቸው ትልቅ ሰዓት ይነዳል ከስር እሚነደው የጋለው ብረት ላይ ለአምላካቸው መስዋዕት ሲያቀርቡ ልጃቸው ነው ያቀርቡት ልክ የልጆቹ በእሳት ላይ መጣል በሚሆንበት ሰዓት ላይ ልጆች እሳቱ ሲያቃጥላቸው መጀመሪያ ነፍሳቸው እስኪወጣ በጣም ስለሚጮሁ ስለሚንጫረሩ ያ እንዳይሰማ ልጆቹ ሰዓቱ ላይ ሲጣሉ የዚያ ጣዖት አምልኮ ካህናት ከበሮ በጣም ይደልቃሉ ሰው እንዳይሰማ ይሄንን ለ430 ዓመት ሲያደርጉ እግዚአብሔር ነቢያቱን እየላከ ንስሐ ግቡ ቢላቸው እንቢ ብለዋል እነማን ከነአናውያን ከርኩሰት ራቁ ከሰዶም ራቁ ከነፍስ መግደል ራቁ ከጣዖት አምልኮ ራቁ ሲላቸው እንቢ ብለዋል እነማን ከነአናውያን 480 ዓመት የተስፋ ቃል ለአብርሃም ከተሰጠበት የእስራኤል ህዝብ መጥቶ ያንን ምድር እስከወረሰበት ዘመን ኃጢያት እየጨመረ ሄደ እንጂ ምድሪቷ ላይ የነበረው ህዝብ ንስሐ አልገባም ስለዚህ እግዚአብሔር ምን አለ ሴንተንስ ፍርድ ሰጠ ምን ይላል መጽሐፉ ምድሪቷ ህዝቡን ምን አርጋቸዋለች ተፍታቸዋለች እስቲ ተፍታቸዋለች ወይስ ምድር ራሷ ተጸየፈቻቸው እነዚህ ሰዎች እግዚአብሔር ጀስቲስ ነው የሰራው ፍትህ ነው ያመጣው ንሳ አልገባም ስላሉ ነው የቀጣቸው እግዚአብሔር በባህሪው ተልኮ ይሰጣል ጥሪ ይሰጣል ጸጋ ይሰጣል በጸጋው እንድትሰራበት እግዚአብሔርን አክብረ ሰውን እንድትጠቅምበት ይሰጠና ካልሰራህበት ወይም አቢዩዝ ካረከው ካንተ ተቀብሎ ለሌላው ለሚሰራበት ይሰጣል ስለዚህ የሱ ንብረት ናትና ምድር ከነዚህ ተቀብሎ ለማሰጠ ለእስራኤል ሰጠ ስለዚህ ነው የረገጣችሁት ሁሉ እናንተ ይሆናል እንጂ እግዚአብሔር ይፈታው ይሆኖ እግዚአብሔር አይናችን ይፈታ እና ተሻገሩ ለእግራችሁ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ ብሎ ቁጥር 4 ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጣውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻችሁ ይሆናል የኬጣውያን ምድር ሁሉ የእናንተ ይሆናል የኛ የሆነ ሁሉ እግዚአብሔር እንደሆነ ታውቃላችሁ ዛሬ ሰው የኔ የሚለው ሁሉ የማን ነው እግዚአብሔር ከዛ መፈልገውን ሐሳብ እንድንመለከት ቁጥር 5 ላይ በህይወት እድሜ ሁሉ ማንንም አይቋቋምህ ምናለው ሙሴ ኢያሱ በእድሜ ዘመኑ ሁሉ አንተ ሊቋቋም አንተ ሊያቆም የሚችል አንተ ሊገዳደር የሚችል አድርግ ያልኩህን አንተ ከኔ ጋር እስከተስማማህ ድረስ ልታደርገው የምትችለው ለማድረግ ስትወጣ ሊያቆምህ የሚችል ሊከለክልህ የሚችል ማንንም አይኖርም መቼ በእድሜ ዘመኑ ሁሉ ወገኖቼ በእድሜያችን ዘመን ሁሉ የሚያቀተን ነገር እንዳይኖር የሚያቆመን ነገር እንዳይኖር የመጀመሪያው ነገር ከማገ መስማማት ነው ከእግዚአብሔር ጋር አሁንም ከሱ ጋር ተስማማ እስቲ አሜን ነው ወይ
መስማማት ማንንም አይቆም ማንንም አይችልህም ማለት እውነት ነው። ኢያሱ በራሱ ተራሰው ነው። ኢያሱ እንደኔና እንደናንተ ሰው ነው። ልክ እንደ ኤልያስ ሁሉ ግን ከኢያሱ ጋር ማን አለ? ማንንም የማይቋቋመው እግዚአብሔር አለ። እግዚአብሔር ከእናንተ ጋር ሲሆን እናንተ የተለየ ሰው ነው የምትሆኑት። አራሜን በሉ አራሜን በሉ። እግዚአብሔር ከእናንተ ጋር መሆኑ ላይ ነው ቁም ነገሩ። ኢያሱ እኮ ትላንት ባሪያ የነበረን ታውቃላችሁ፣ በግብጽ ምድር አንበረ እየተገረፈ የሚሰራ ሰው ነበር። ከዛ አንስቶ መሪ ያደረገው እግዚአብሔር። መሪ ሲያደርገው ደግሞ በህይወት ዘመን ሁሉ ማንንም አይቋቋመህም ማለት በህይወት እድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንኩ ከአንተ ጋር እሆናለሁ። ከማን ጋር እንደሆንኩ? ከሙሴ ጋር እንደሆንኩ ከአንተ ጋር እሆናለሁ። ኢያሱ እግዚአብሔር ከሙሴ ጋር ሆኖ ባህር ሲከፍል አይቷል። ኢያሱ እግዚአብሔር ከሙሴ ጋር ሆኖ መና ከሰማይ ሲያዘንብ አይቷል። ቀን በደመና ሌሊት በእሳት አምድ ሲመራ አይቷል። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ማለት ኢያሱን ተክሎ ያስቀረ ጉዳይ ነው። ዛሬም እግዚአብሔር እናንተን ተክሎ የሚያስቀር ቃል ይንገራችሁ ማለት እግዚአብሔር የረዳውን ሰው አይታችሁ፣ እግዚአብሔር ያገዘውን ሰው አይታችሁ፣ እግዚአብሔር የታደገውን ተአምር የሰራለትን እናንተ አብራችሁት የነበራችሁትን ሰው አይታችሁ፣ እግዚአብሔር ወደ እናንተ መጥቶ ለእሱ ያደረግኩትን ከአንተ ጋር አደርጋለሁ ሲላችሁ ከዚህ በላይ እምነት አለ? የለም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ሙሴ ፈርዖን ቤት በነበረ ጊዜ እግዚአብሔር አብሮት ነበር። ሙሴ ከፈርዖን ቤት ሸሽቶ ወደ ምድያም በሄደ ጊዜ እግዚአብሔር አብሮት ነበር። ሙሴ ተመልሶ ፈርዖን ቤት ሲቆምና ሕዝቤን ልቀቅ ይልሃል የሰራዊት ጌታ እግዚአብሔር ሲል አንድን ንጉሥ ለመገዳደር ሲመጣ፣ አንድን ሕዝብ ነፃ ለማውጣት ሲመጣ እግዚአብሔር አብሮት ነበር። እግዚአብሔር አብሯችሁ ካለ ፈርዖን ትንሽ ይሆናል በፊት። እግዚአብሔር አብሯችሁ ካለ የምድያም ምድር የምትፈሩት ምድር አይሆንም፣ የምትሰሩበት ምድር ይሆናል። ወገኖች ዛሬ የትም ስትሆኑ መጀመሪያ መጠየቅ ያለባችሁ ጥያቄ እግዚአብሔር ከኔ ጋር ነው ወይ የሚል መሆን አለበት። እግዚአብሔር ከኔ ጋር እንዳይሆን የምከለክልበት ምክንያትስ አለ ወይ? እኔ ጋር ማለት እግዚአብሔር አብሮነቱን ከልክሎ አያውቅም። በመሰረቱ እግዚአብሔር በባህሪው በሁሉ ስፍራ የሚገኝ አምላክ። ሲያሚበሉስ በሁሉ ስፍራ ኦምኒፕሬዘንስ ይባላል። በሁሉ ስፍራ የሚገኝ ምን ማለት ነው? እግዚአብሔር እዚህ አለ። እግዚአብሔር ጠማሞቹ ጋር አለ። ልዩነቱ ምንድን? ጠማሞቹ ጋር አዝኖ ነው ያለው፣ ተቆጥቶ ነው ያለው። እኔና እናንተ ግን ደግሞ በመገኘቱ ተደስቶ ነው ያለው። ልዩነቱ እሱ ጋር ነው እንጂ እግዚአብሔርን የሚከለክለው ቦታ የለም፣ እሱ የማይገኝበት ቦታ የለም። ልዩ መገኘቱ የሚሰጥበት መንገድ አለ። ችግሩ ሰው ጋር ነው ያለው። እግዚአብሔር አብሮት እንዳይሆን የሚያደርገው ሰው ነው። የእግዚአብሔርን መገኘት ወይም ሽክናን ብለው የሚሉትን እስራኤል የሚከለክለው የሰው አለመታዘዝ ነው። እና ከአንተ ጋር እሆናለሁ አልጥልህም አልተውህም። እግዚአብሔር አይጥለኝም በሉስ፣ አይተወኝም በሉስ። ለማን ነው አልጥልህም አልተውህም የሚባለው? አልጥልህም አልተውህም የሚባለው በመጀመሪያ ለምትወዱት ነው። ሲቀጥል አንድ ቦታ ላይ እግዚአብሔር እንደጣለው እንዲመስለው የሚያደርግ ቻሌንጅ ለሚገጥመው ሰው ህይወት፣ እግዚአብሔር የተውህን እንዲመስለን የምታደርግበት ጊዜ ነው። የሆነ አጣብቂኝ ውስጥ የምንገባበት ጊዜ ነው። ወደ ግራ ብንመለከት፣ ወደ ቀኝ ብንመለከት ከሰው ተስፋ የሚሆነን ሰው የምናጣበት ጊዜ አለ። ወደ ላይም ቀና ብለን ስንመለከት የእግዚአብሔርም ድምፅ ጸጥ ረጭ የሚልበት ጊዜ አለ። እግዚአብሔርም ዝም አለኝ ሰው ዝም አለኝ የምንልበት ጊዜ አለ። ያኔ ምን ይመስለናል? ሰይጣን ድምፁ ጎልቶ ይሰማል። ያኔ ምን ይላል? እግዚአብሔርም እኮ ትቶሃል፣ ጥሎሃል። ይኸው መፍትሄ ያጣህለት ችግር የከበበ እግዚአብሔር ስለተወህ ነው። እንዲህ አይነት ነገር ኢያሱን ሊገጥመው ስላለ እግዚአብሔር ኢያሱን ምን ይለዋል? አልጥልህም፣ ፈጽሞ አልጥልህም። ምንም አይነት ሁኔታ ውስጥ ብትገባ እኔ ፈጽሞ አልጥልህም ይለዋል። ወገኖቼ ምንም ውስጥ ብንገባ አምላካችን እግዚአብሔር አይጥለንም። የገባንባቸው ተግዳሮቶች ክብደት እግዚአብሔር እኛን የመጣሉ ምልክቶች አይደሉም። እስቲ አይደሉም በሉስ። ሰው ቢተወን እግዚአብሔር አይተወንም። እናት አባት ቢተወን እግዚአብሔር አይተወንም። ትዳር ቢተወን እግዚአብሔር አይተወንም። ወዳጅ ጓደኛ ቢተወን እግዚአብሔር አይተወንም። አልጥልህም ማለት አሁን እግዚአብሔር ለኢያሱ ሊያደርግለት ያለውን ነገር በዝርዝር ከነገረው በኋላ ኮንዲሽን ሊሰጠው ነው። እዚህ ቅድመ ሁኔታ ሊያስቀምጥለት ምን እንደሚለው ተመልከቱ። ቁጥር 6 ለአባቶቻቸው ሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ ለአንተ አባቶችና ለዚህ ሕዝብ አባቶች እሰጣለሁ ብዬ የማልኩትን እንዲሰጥ የማለው ማን ነው? እግዚአብሔር ቃሉን እንደማያጥፍ ለማሳየት ከሱ የሚበልጥ ሌላ ስለሌለ በራሱ ምን አድርጓል? ምሏል። አይ እግዚአብሔር ቸርነቱ ይገርማል። እንድናምነው በራሱ ማለት
ትወርሳቸዋለህ፣ ታወርሳቸዋለህ። አሁን አንተን እንድታወርሳቸው ሙሴ እዚህ እንዲያደርስ ነበር። ከዚህ በኋላ ያለውን ደግሞ በአንተ መጠቀም ፈልግ ያለው፣ ግን ከአንተ የምጠብቀው ነገር አለ ሊለው ነው። ታወርሳቸዋለህ። ለማውረስ ተጠርተህ ከሆነ ከአንተ የሚጠበቅ ቅድመ ሁኔታ እንዳለ እንዳትዘነጋ ነው። ጽና። ጽና የሚባለው ለማን ነው? ጽና የሚባለው ማያጸና ነገር ለሚገጥመው ሰው ነው። ጽና የሚባለው ተግዳሮት ለሚበዛበት ሰው ነው። ጽና የሚባለው ወጥመድ መንገዱ ላይ ለሚገጥመው ሰው ነው። ጽና የሚባለው ከገጠመው ነገር የተነሳ ሀሳቡን ለመቀየር ለሚያስብ ሰው ነው። አትቀይር ሀሳብህን፣ አትቀይር አቋምህን፣ በርታ፣ ቁም፣ የጀመርከው ግብ እስኪደርስ ቀጥል የሚባለው መንገዱ ላይ ተግዳሮት የሚገጥመው ሰው ነው። ጽና ይለው አይዞ። ሰው እንኳን አይዞ ሲለን ትከሻችን ነካ ነካ አርጎ ኮራቸው በርታ፣ እርጂ፣ አይዞሽ፣ የጊዜ ያልፋል፣ እግዚአብሔር አለ ሲለን ምን ያህል ነው የምንበረታው? አሁን እዚህ ጋር እያሱን ማን ነው አይዞህ የሚለው? ታያላችሁ፣ እግዚአብሔር ቻለ፣ የእግዚአብሔር ርኅራኄ ያላችሁ። በሰው ቋንቋ በሰውኛ አይዞ እያሱ፣ አይዞ፣ እኔ አለው። የሌለው ስመስልም አለው፣ እማረዳ ስመስልም አለው፣ ያለቀልህ ሲመስልህም እኔ አለው። አይዞ፣ አትርሳ፣ ይሄ አይዞ። ቁጥር 7 ኮንዲሽኑን ያስቀምጥለታል። ወደ ግራም ወደ ቀኝም አትበል አይደል ያለው? አጠገባችሁ ያለውን ሰው ወደ ግራም ወደ ቀኝም አትበል በሉት። እግዚአብሔር የተናገረህ እንዲፈጸም በሉት። ጌታ በአንተ እንዲሰራ በሉት። ወደ ግራም ወደ ቀኝም አትበል፣ ያለህን ተከተል። እስቲ አሜን ነው ወይ? ያለህን ተከተል። ሌሎቹ ግራና ቀኝ ያሉት የሚያናውጡ ናቸው። ግራና ቀኝ ያሉት አይናችንን ከክርስቶስ ላይ የሚነቅሉ ናቸው። ወደ አልተፈለገ አቅጣጫ የሚወስዱን ናቸው። ቀጥ ነው የክርስትና መንገድ፣ እንደዚህ ነው። ቀጥ ነው። ቁጥር 7 ነገር ግን ጽና፣ እጅግ በርታ። መበርታት ብቻ ሳይሆን ክርስቲያን ምን ያስፈልገዋል? እጅግ መበርታት ያስፈልገዋል። በመበርታትና በእጅግ በመበርታት መካከል ልዩነት አለ። በጎበዝና በጣም ጎበዝ መካከል ልዩነት አለ። እጅግ በጣም ጎበዝ መካከል ልዩነት አለ። እግዚአብሔር ኢያሱን በርታ ብቻ አይደለም የሚለው፣ እጅግ በርታ። ለምን? የሚገጥመው ተግዳሮት እጅግ የበረታ ተግዳሮት። ወገኖች፣ ክርስትናን ከተግዳሮት ውጭ አድርገን ነው የተቸገርነው። ክርስትናን አልጋ በአልጋ ነው መንገዱ ወደ ላሊበላ ሲሄዱ አድርገን ነው የተቸገርነው። ክርስትና ማለት ከፈተና የጸዳ ከትግል የጸዳ በቃ እግዚአብሔር ስንል አቤት ወዴት ብሎ ወዲያውኑ እግዚአብሔር እኛ የምንሻውን ሁሉ የሚያደርግ አድርገን እያሰብነው ነው የተቸገርነው። እኔና እናንተ እንኳን ለልጆቻችን አናደርገውማ። እሱን አባዬ ቢላዋ ስጠኝ፣ መርፌ ስጠኝ እንሰጣለን እንዴ? አንሰጥም። ብስለት እንጠብቃለን፣ እድሜ እንጠብቃለን፣ ማስተዋል እንጠብቃለን። ነገር ግን እጅግ ጽና፣ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ። ምን ጠብቃለው? ባሪያዬ ሙሴ ያዘዘህን ሕግ ሁሉ ምን አድርገዋል? ጠብቀው። መከናወን ትፈልጋለህ? አውርስ ያልኩህን ማውረስ ትፈልጋለህ? ስጣቸው ያልኩህን መስጠት ትፈልጋለህ? ከሙሴ ጋር እንደነበርኩ ከአንተ ጋር እንደሆን ትፈልጋለህ? ባሪያዬ ሙሴ ያዘዘህን ትእዛዜን፣ ህጌን ምን አድርገዋል? ጠብቀው። መንገዴን ተከተል። ሁኔታው የሚነግርህን አትከተል። ወገኖች፣ ዛሬ የእግዚአብሔር ቃል ከሚነግረን በዙሪያችን ያለው ሁኔታ የሚነግረንን ነገር መስማት ቀላል ነው አይደል? ብዙ ሰዎች ስለሚያደርጉት፣ አይ ሰው ሁሉ ስለሚያደርገው እኔ ከሰው የተለየው ነኝ እንዴ? ኧረ ከሰው የተለየነን? እስቲ አሜን በሉ ወገኖች። የተለየንን እኛ የሕያው እግዚአብሔር ቤተ መቅደስ ነን። የሕያው እግዚአብሔር ልጆች ነን። የዘላለም ሕይወት የሚጠብቃቸው ነን። ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የረገጣችሁትን አወርሳችኋለሁ ያልኩት እውነት እንዲሆን፣ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ጽና ያልኩት እውነት እንዲሆን። ከፈለግከ ችግር ሲገጥምህ ለችግሩ መፍትሄ ወደ ግራ አትመልከት፣ ወደ ቀኝ አትመልከት። ወዴት ተመልከት? ወደ እኔ ተመልከት፣ ወደ ሕጌ ተመልከት፣ ወደ ትእዛዛቴ ተመልከት። ወገኖቼ የኢያሱ መከናወን እግዚአብሔርን በመታዘዙ ውስጥ የተቀመጠ ፍሬያማነታችን፣ ውጤታማነታችን ሹልክ ሹልክ ማለታችን ላይ አይደለም ያለው። ብልጣብልጥነታችን ላይ አይደለም ያለው። ጮሌነታችን ላይ አይደለም ያለው። እግዚአብሔርን በመፍራትና በመታዘዛችን ላይ ነው የተንጠለጠለው። ወገኖች፣ ክብር ለስሙ ይሁን። ወደ ቀኝም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። የምታደርገው፣ የምትናገረው፣ የምትኖረው፣ የምታስበው ሁሉ ከምን ጋር የተያያዘ ይሁን? ከዚህ ሕግ ጋር፣ ከዚህ እግዚአብሔር ቃል ጋር። ዛሬ መጽሐፍ ቅዱስን በሌላ የሚተኩ ሕጎች በሰፊ ነው የምንሰማው። መጽሐፉን አስቀምጠን ዘመኑ ያመጣቸውን እንድንከተል ብዙ ነው የሚጫኑ። ያረጀው መጽሐፍ፣ የቆየው መጽሐፍ፣ እድሜ ያለፈበት መጽሐፍ እየተባለ ነው መጽሐፍ ቅዱስ። እግዚአብሔር ግን ኢያሱን ምን አለው?
በምትሄድበት መከናወን ከፈለክ ይሄ ካፍህ ንገሩኛ። አብረህ እንድሆን ከፈለክ ይሄ ቃል ከአንተ ህይወት ከአንተ መውጣት መግባት ከአንተ አስተሳሰብ ፈጽሞ ምን እንዳይለይ። ወገኖቼ መከናወናችን ያለው በእግዚአብሔር ቃል እውነት መመራታችን ላይ ካፍ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ ብዙ ጊዜ ይሄ መጽሐፍ ካንተ አይለይ ሲባል ሰዎች መጽሐፉን ይዘው መሄድ ይመስላቸዋል። ደግሞ መጽሐፉን ተንተርሰው መተኛት ይመስላቸዋል። እኛም ባንድ ወቅት እንደዛ ነበር ማለት መጽሐፍ ቅዱስን ተንተርሰን እንተኛ ነበር። መጽሐፉን ወስደን እንሳለመው ነበር። ስንቶቻችሁ ሳልማችሁ ነበር? ስንቶቻችሁ ሰይጣን የሚያስወጣ መስሏችሁ ነበር መጽሐፍ? ስንቶቻችሁ መጽሐፉን በጥሩ ልባች ሸፍናችሁ የተከበረ ቦታ አስቀምጣችሁታል? መጽሐፍ ቅዱስ የተከበረ አያዝ መያዝ አለበት። ልክ ነው፣ ግን ማስቀመጡ ላይ አይደለም ቁም ነገሩ። ኢያሱን ምንድን ነው የሚለው? በዚህ ክፍል አንብቡት ከኔ ጋር ምንድን ነው የሚለው? ቁጥር 8 ላይ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ። እዚህ ላይ የተጻፈው ነገር አውቀህ ትጠብቀው ዘንድ ታደርገው ዘንድ። መጽሐፍ ቅዱስ ምን መልእክት እንደሚያስተላልፍ ካላወቅን እቤታችን በመቀመጡ ብቻ መዳንን ወደ ሰው ልጆች የሚያመጣ አይደለም። ለዚህ ነው ኢያሱን ትጠብቅና ታደርግ ዘንድ በቀን በሌሊት አስበዋል። መጽሐፍ ቅዱስ ውስጥ ያለ የእግዚአብሔር እውነት የሚታሰበው በቀንም በሌሊትም ነው። በከፍታም ጊዜ በዝቅታም ጊዜ ነው። በሐዘንም ጊዜ በደስታም ጊዜ ነው። በጥጋብም ጊዜ በረሃብም ጊዜ ነው። ሲያመለ ወይ ማለት ሲርበን የምንዘነጋው ስንጠግብ የምናነሳው አይደለም። ያንን ሲገልጠው እዚህ ጋር በቀንም በሌሊትም ይለው አስበው። ሰው የሚያስበውን አይደል የሚኖረው? አስበው። የዚያን ጊዜም መንገድ ይቀናልሃል ይከናወንልሃል። መቼ ነው የምትከናወነው? በቀን በሌሊት ስታስበው፣ የተጻፈበትን ስታውቀው፣ ስትኖረው፣ ስትተገብረው፣ ያን ጊዜ እኔ እግዚአብሔር አብሬ እሆናለሁ፣ በምትወጣበት አብሬ ወጣለሁ፣ በጠላቶች ፊት ድል እሰጥሃለሁ፣ መንገድን ይቀናል ደግሞ ይከናወናል። ሲያሜና ወይ መከናወን ከፈለግን ወደ እግዚአብሔር ቃል እንመለስ። በምንም መልኩ መከናወን ከፈለግን ወደ እግዚአብሔር ቃል እንመለስ። ኢያሱ የተሰጠው ትእዛዝ ይሄ ነው። በምትሄድበት ሁሉ ቁጥር 9 በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና። ምን ስታደርግ? የተጻፈበትን ስታደርገው፣ ስትከተለው፣ ስትኖረው፣ ስታስበው፣ ስታሰላስለው፣ ህልምህም እውንህም በእግዚአብሔር ቃል የሚመራ ሲሆን አለ አምላክ እግዚአብሔር ካንተ ጋር ነው። እግዚአብሔር ሰው አይደለም ወገኖች፣ ልብና ኩላሊት ይመረምራል። ማለት ለሰው መተን እኔ እኮ እንደዚህ ነው ምናምን ከንፈራችን መጠን ምናም ብለን እንደምንነግረው ወይም ምናልባት ልናታልለው ልናሰጠው እንደምንችለው አይደለም። እግዚአብሔር አይደለም፣ ልብ ያያል። የመሰጠትን ልክ ያያል፣ የታማኝነትን ልክ ያያል። እና በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነው፣ ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህ? ምን እንዲህ ባደረግክ ጊዜ አትደንግጥ። የሚያስደነግጥ ነገር ብታይ እግዚአብሔር አብሮህ አለ። ካስደነገጠህ በላይ እግዚአብሔር ትልቅ ነው። ይህን ከተባለ ነው ኢያሱ ኢያሪኮን ያየዋል። ኢያሪኮን ለመጀመሪያ ጊዜ ገጠመው ይሄን ከተባለ በኋላ ነው። ኢያሪኮ መጽሐፉ ምንድን ነው የሚለው? ጽኑና የተመሸገች ከተማ ነበረች። ጽኑና የተመሸገች ከተማ ማለት የጦርነት ቋንቋ ነው። በጣም ጽኑ ብርቱ የሆነ ማንም አልፎት ሊገባ የማይችል ቅጥር የነበራት፣ የሰለጠኑ ሰራዊቶች የነበራት። እነ ኢያሱ ደግሞ ከአርባ ዓመት መንከራተት በኋላ ወደዛ የደረሱ ግንቡን ሊያፈርስ የሚችል የጦር መሳሪያ የሌላቸው። በዚህ ጊዜ በሰው ጥበብ ሳይሆን በእግዚአብሔር ጥበብ መዋጋት፣ የእግዚአብሔር አብሮነት ማለት ምን ማለት እንደሆነ ኢያሱ እንዲረዳ ኢያሱን ምን አለው? እግዚአብሔር ቅጥሩን ምን አልኩታል? ዙሩት። አንድ ቀን አንዴ፣ ሁለት ቀን ሁለቴ፣ ሶስተኛ ቀን ሶስቴ፣ አራተኛ ቀን አራቴ፣ ሰባተኛው ቀን ሰባቴ፣ ከዛ ደግሞ ጩሁ። እግዚአብሔር አብሮ ሲሆን ጩኸት ድል ይሆናል። እግዚአብሔር አብሮት ሲሆን ሞኝነት የሚመስል መንገድ የእግዚአብሔር ክብር የሚገለጥበት ይሆናል። እስራኤል የመጀመሪያ ቀን ዞረው ወደ ቤታቸው ሲገቡ የኢያሪኮ ሰዎች ፈርተዋል። ረአብ ተናግራለች፣ ታውቃላችሁ። አይ በቃ አንዴ ዞረው ሄዱ። እነዚህ ሰዎች ምን አይነቶች ናቸው? ሁለተኛ ቀን ሁለተኛ ላይ ዞረው ጸጥ ብለው ሄዱ። ሶስተኛ ቀን ሶስቴ ዞረው ጸጥ ብለው ሄዱ፣ ምንም ድምፅ ሳያሰሙ። ሰባተኛው ቀን ላይ ስድስቴ ዞረው በጸጥታ አንድ ድምፅ ሳያሰሙ ሰባተኛው ላይ ጮሁ። ሰባተኛው ላይ ጩኸ ናቸው። መለከትም ጩኸትም መሰማት ያለበት ሰባተኛው። ያ ጩኸት የኢያሪኮን ቅጥር ምን አደረገው? አፈረሰው። እግዚአብሔር አብሮ ሲሆን በለመድነው መንገድ ሳይሆን ባለመድነው መንገድ አዳዲስ ነገሮች መስራት ይጀምራል። ነገር ግን እግዚአብሔር አብሮ እንዲሆን ምንድን ነው መደረግ ያለበት ነው ጥያቄው። እኔ ታውቃላችሁ
እግዚአብሔር ታድጎኝ ነው ደብረ ብርሃን ምናምን ልሄድ ነበር ገዳም። ይሄ ድንጋይ ጭንቅላት ይይዛል የሚባለውን ድንጋይ ታውቃላችሁ? ኃጢአተኛ ሰው አይሾልከውም አሉ ያን ድንጋይ። እና ልክ በቃ እዛ ትልቅ ስትሉ ኃጢአተኛ ከሆናችሁ ግጥም አድርጎ ይዛቸዋል፣ ጻድቅ ከሆናችሁ ያሳልፋቸው። ተመልከቱ በእግዚአብሔር ቃል ሲጣላ መጽሐፉ ጻድቅ የለም አንድ ስንኳ አስተዋይም የለም እግዚአብሔርን የሚፈልግ። እግዚአብሔር ከሰማይ ወደ ታች ሲመለከት ሁሉ በአንድነት ረክሰዋል፣ የማይጠቅሙ ሆነዋል። እዚህ ጋር ግን ተረቱ ምን ይላል? ድንጋይ ግጥም አድርጎ ኃጢአተኛውን ይዘዋል፣ ጻድቁን ግን ማን ጻድቅ ነው የሚያልፈው? የትኛው ጻድቅ? እግዚአብሔር በጸጋ ወደ እኔና ወደ እናንተ መጥቶ ህይወታችንን ለውጦ እንጂ በቃሉ በኩል በወንጌል ስብከት በኩል መጥቶ አግኝቶን እንጂ። ትላንት ስንት ተረት ስናወራ ውለናል። ዛሬም ወደ ጌታ ከመጣን በኋላ ተረት ማውራት የለብንም። ዛሬም መወራት ያለበት ያ የዳንበት የእግዚአብሔር ቃል እውነት፣ ተንኮል የሌለበትን የቃሉን ወተት ምን አድርጓል? ተመኝ የምታድጉበትን የምትጸኑበትን የምትበረቱበትን ጌታን የምትመስሉበትን መከናወንን ወደ ህይወታችሁ እንደ እግዚአብሔር ፈቃድ የሚያመጣው። ትላንትና መጽሐፈ ምሳሌ ምዕራፍ 28 ቁጥር 8ን እያየን ነበር። በዚያ ክፍል ውስጥ በአራጣ ብዛትና በቅሚያ ሀብት የሚያበዛ ሰው ለድሃ ያከማችለታል የሚል ሀሳብ ነው ያየ ነው። ሀብት የሚበዛበትን መንገድ ስንመለከት ለካ የሰራ ሁሉ አይደለም ሀብት የሚያከማቸው፣ የሰረቀ ሁሉ ሀብት ያከማቸው። ሰው ሰርቆ አጭበርብሮ አራጣ አብዝቶ ሀብት ሊያከማች ይችላል። የተከማቸ ሁሉ ግን እግዚአብሔር አብሮታል ማለት አይደለም። እናከማች የምናከማቸው ነገር ጋር ግን እግዚአብሔር መኖር አለበት። የምናከማቸው ነገር ጋር እግዚአብሔር አብሮ እንዲሆን ሲከማች ጀምሮ እንደ እግዚአብሔር ሀሳብ ነው መከማቸት ያለበት። እያሱም እንደዛ ነው የሚለው፣ አከማች እኔ አብሬህ በምኖርበት መንገድ አከማች ነው ወገኖች። ክርስትና ለየት የሚያደርገው ጥጋባችንም ረሃባችንም በእግዚአብሔር ፈቃድ የሚመራ ነው። እስቲ አሜን ነው። ደስታችንም ሐዘናችንም በእግዚአብሔር ፈቃድ የሚመራ ነው። አለባበሳችንም አኗኗራችንም በእግዚአብሔር ፈቃድ የሚመራ ነው። እስቲ አሜን ነው። ማለት ውስጣችን ሌላ ውጫችን ሌላ አይሆንም። ለምን? መሪያችን ቃሉ ስለሆነ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ያሳየናል። እዚህ ጋር እርገጥ፣ እዛ ጋር ትርገጥ ይለናል። እንዲህ አድርግ፣ እንደሱ አታድርግ ይለናል። ይህን ለማግኘት ግን ወደ ቃሉ መቅረብ አለብን። የቃለ ፍቺ ያበራ ህፃናትን ማስተዋያጭ ከመንፈሳዊ ህፃንነት ወደ መንፈሳዊ ብስለት ያሳድገናል። ማን? የእግዚአብሔር ቃል። ለዚህ ነው ኢያሱን ወደ ቀኝ ወደ ግራ ሌላ መፍትሄ ፍለጋ አትሂድ። ወዴት ሄዳል? ወደዚህ ወደ ቃሌ፣ ሙሴ ወደ ሰጠህ ተጽፎ በእጅ ወደ ገባው አንተ ብቻ ሳይሆን ትውልድህን ልታስተምርበት የሚገባ ተብሎ የተሰጠህ ቃሌ አለ። ቃሌ አብሮ ካለ እንደ ቃሌ ከኖር ከኔ አብሬህ አለው እፈጽመው ዘንድ ከቃሌ ኋላ እተጋለው እንዳለው ማለት ነው። እግዚአብሔር ይፈጽመው ዘንድ የገባልንን ቃል ከኋላ እየተጋ ያከናውነዋል። እኔና እናንተስ? በሌላ አማርኛ የእግዚአብሔር ቃል በሁሉም የህይወት አቅጣጫ መከናወን ይሰጠናል ነው። ትግል ቢኖርም በፍጻሜው መከናወን የእግዚአብሔር ልጆች ይሆናል። ውጣ ውረድ ቢኖርም አቋራጭ ባንጠቀምም፣ ለጊዜው ልንገፋ ብንችልም፣ ለጊዜው ሰዎች ያለ የሌለ ነገር ሊለጥፉብን ቢችሉም፣ በፍጻሜው እግዚአብሔር ከማን ጋር እንደሆነ ምን ያደርጋል? ይገልጣል። ክብር ለስሙ ይሁን። ለእድገት ያነቃቀናል የእግዚአብሔር ቃል። የበለጠ የሚያረካ የሚያበለጽግ እግዚአብሔርን አክብሮ ለሰው ልጆች የምንጠቅም የሚያደርገን የትኛው መንገድ እንደሆነ ያሳየናል። ሰነፎች አያረገንም፣ ቸልተኞች አያረገንም። ያለመድነውን አዲስ የእግዚአብሔር መንገድ ያሳየናል። ወገኖቼ መበልጸግ በሀብት ብቻ አይደለም፣ በአስተሳሰብ መበልጸግ፣ በጽድቅ መበልጸግ፣ በቅድስና መበልጸግ፣ እግዚአብሔርን በማወቅ መበልጸግ። እኛ የብልጽግና ወንጌል ሰባኪዎች አይደለንም። የብልጽግና ወንጌል እነ ከሌን ዘርፎ ራሱ የሚበለጽግ ነው የሆነው። ያድነን እግዚአብሔር ከሱ። ይልቁኑ የምንበለጽግለትን ነገር ሐዋርያት ሥራ ምዕራፍ 20 ቁጥር 32 እንደዚህ ይለዋል። ሐዋርያት ሥራ ምዕራፍ 20 ቁጥር 32 አሁንም ሐዋርያት ሥራ ምዕራፍ 20 ቁጥር 32 አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋል። ለማን አደራ ሰጧቸዋል? ለጸጋው ቃል። ይሄ የጸጋ ቃል ከእግዚአብሔር በቸርነቱ ወደ እኔና ወደ እናንተ የመጣ የጸጋ ቃል፣ የሚያንጽ ቃል፣ የሚቀርጽ ቃል፣ የሚሞርድ ቃል፣ የሚያበጅ ቃል ምን ያደርጋል ነው የሚለን? ያንጸናል። አንድ በቅዱሳን መካከል ርስት ይሰጠናል። ያላችሁ ርስት፣ ሀብት፣ ዘላለማዊ ሀብት፣ ወንድምነት፣ እህትነት፣ ሰላም ለጸጋው ቃል አሳልፌ ሰጥቻችኋለሁ ይላል። ታዲያ ርስት የሚሰጠውን ቃል እንፈልጋ። አሜን ነው። መዝሙር 119 ቁጥር 99 እንደዚህ ይላል፣
መዝሙር 119:99 ምስክር ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ምን ተምሮ ነው አስተዋይ የሆነው? ካስተማሩት ሁሉ ይልቅ አስተዋይ የሆነው ምን ተምሮ ነው ሲባል ምስክርህ፣ ቃልህ። እግዚአብሔር ከሰማይ የመሰከረውን እንድንመርጥ ጌታ ይርዳል። በስትንፋሰ መለኮት የተጻፈውን የእግዚአብሔርን ቃል የነገር ሁሉ መለኪያ እንድናደርግ እግዚአብሔር ለእኔና ለእናንተ ማስተዋል ይስጠን። እግዚአብሔር በመንፈስ ቅዱስ አማካኝነት ቅዱስ ቃሉን ለሚማሩና በእውነት ለሚታዘዙ ደግሞም ለሚያሰላስሉ ሰዎች አዳዲስ እሴቶችን ይሰጣቸው። ሰማያዊ እሴቶች፣ ቫልዩዎች፣ ራሳቸውን በተራዋ ዓለም መለኪያ እንዳይለኩ እንዳይበክሉ። ወገኖቼ እኔና እናንተ እኮ ሊመራን የሚገባው የሰማይ እሴት ነው። ራሴን የማየው በምን እሴት መሆን አለበት? በሰማይ አጠቅምም ስትለኝ አለ እጠቅማለሁ። በክርስቶስ ክቡር ደም የተዋጀሁኝ የዘላለም ሕይወት የተዘጋጀልኝ እግዚአብሔር በልጁ ፍቅር የወደደኝ ነኝ እላለሁ። እርከስ ስትለኝ አረክስም፣ የከበረው የልጁ የኢየሱስ ክርስቶስ ክቡር ደም ያጠበኝ ነኝ እላለሁ። ይህን ሁሉ ከወዴት ነው የማገኘው ሲባል ከእግዚአብሔር ቃል፣ ከእግዚአብሔር ቃል። የእግዚአብሔርን ቃል የያዙ የእግዚአብሔርን ቃል የታዘዙ በስደት ምድር መከናወን ያገኙት ዮሴፍን ተመልከቱ። በተሸጠበት ምድር የከበረው ለእግዚአብሔር ቃል ስፍራ ስለነበረው ማንም እሱን የማያይበት ቦታ ላይ። እኔና እናንተ ሰው አያየንም ብለን የምንፈልገው ነው የምናደርገው። ዳንኤል ግን ሰው ያየኛል አላለ። ማን ያየኛል አለ? እግዚአብሔር ወደዚህ ልብ ያምጣል። እግዚአብሔር ያየኛል። ኧረ ማንም የለም እኮ እኔ እናንተ ብቻ ነን አለችው አይደል? የፖቲፋር ሚስት ምን አለ? በእግዚአብሔር ፊት እንዲህ ያለውን ክፉ ነገር እንዴት አደርጋለሁ? እግዚአብሔር ያያል እኮ። የእግዚአብሔር አይኖች ስውሩን ነገር ሁሉ ያሉ፣ በአደባባይ ብድራት ይከፍላሉ። ወንድሞቼ እህቶቼ፣ እባካችሁ በጌታ ፍቅር ልለምናችሁ፣ ያለፈው አለፈ። ከዚህ በኋላ በእግዚአብሔር አይኖች ፊት የተወደደ እርምጃ እንድንራመድ ልንወስን ይገባናል። ለምን ሲባል እግዚአብሔር በስውር ለሚያየው አደባባይ ላይ ይከፍላል። ዮሴፍን የጎበኘ ዳንኤልን የጎበኘ አምላክ እኔና እናንተ እንዲጎበኝ ካስፈለገ ዮሴፍና ዳንኤል ለእግዚአብሔር ቃል የተለየ ክብርና መታዘዝ እንደነበራቸው እኔና እናንተ ጋር ያመኖር አለበት። የጸጋ ዘመን እኮ እንደፈለግክ ኖረህ ዘመኑ የጸጋ ዘመን ነው በል ማለት አይደለም እኮ። የጸጋ ዘመን በራስ ችሎታ ለእግዚአብሔር መገዛት አትችልም ነበር። አሁን የተሰጠህ ጸጋ፣ አሁን የተሰጠህ የመንፈስ ቅዱስ ኃይል ለእግዚአብሔር መገዛት የምትችልበትን አቅም ይሰጥሃል የሚል ነው። እስቲ አሜን ነው አይደለም? ይሄ ለኃጢአት ፈቃድ እንደ መስጠት የሚመስላቸው አሉ አንዳንዶች። አንዳንዶች ምን ይላሉ? አንተ እንደፈለግክ ታደርጋለህ፣ ወደ ጌታ መለስ ብለህ ማረኝ ትለዋለህ፣ እሱ ይቅር ይልሃል። አንተ እንደፈለግክ ታደርጋለህ፣ መለስ ማረኝ ትለዋለህ፣ ይምርሃል። በዚህ አይነት መጨረሻ ላይ መንግስት ሰማያት ትገባለህ። አትገባም። እንኳን እግዚአብሔር ሰው መቀለጃ አለ። ትስታለህ፣ ትደክማለህ፣ ትወድቃለህ። ተነስተህ አልቅሰህ ንስሐ ገብተህ ማረኝ ብለህ የታደሰ ህይወት ትኖራለህ እንጂ ለሰው የማናደርገውን በእግዚአብሔር ፊት እናደርገዋለን ብለን ካሰብን መንፈሳዊነት የእግዚአብሔር ቃል ምን ያህል ይገባል? ለዚህ ነው እኮ ጳውሎስ ለኤፌሶን ሰዎች፣ ለቆሮንቶስ ሰዎች ምን ይላቸዋል? እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። እነዛ ሰዎች የት ነው የነበሩ? ቤተክርስቲያን ውስጥ። አስቀድሜም እንዳልኩ እንዲህ ያሉትን የሚያደርጉ አለ ለገላትያ ሰዎች። በሌላ አማርኛ ጸጋው የተሰጠን ዓለምን፣ ኃጢአትን፣ ሰይጣንን ማሸነፍ እንድንችል እንጂ እንድናሳብብ አይደለም። እንድንታዘዝ እንጂ እንድናምጽ አልተጠራንም። ይሄን አጠገባችሁ ላለው ሰው ንገሩ፣ እንድትታዘዝ እንጂ እንድታምጽ አልተጠራህም በሉ። እስቲ አሜን ነው ወይ? የመጨረሻ ጥቅሴ ዳንኤል ምዕራፍ 6 ቁጥር 28 ላይ እንደዚህ ይላል፣ ስለ ዳንኤል ሲናገር፣ ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት ይላል። ተማርኮ የሄደ ሰው ነው። ተማርኮ የሄደ ሰው ከሀገሩ ይዘውት ሲወጡ ዳንኤልን ማርከው ነው ይዘው የወጡት። አስገድደው ነው ይዘው የወጡት። ፈልጎ አይደለም የወጣው፣ ተገዶ ነው የወጣው። ይሄ ተገዶ ከሀገሩ የወጣ ዳንኤል ግን ምን ተብሏል? ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሪዮስ መንግስት ኑሮ ምን አለለት ይላል? ተቃናለት። ተማርኮ የሚቃናለት፣ ስደተኛ ሆኖ የሚቃናለት፣ ቁጭ በል ያሉት ቦታ የሚቀመጥ፣ ተነስ ሲሉት የሚነሳ ግን የሚቃናለት ምን ነው ሲባል ዳንኤል ለእግዚአብሔር ቃል የጨከነ የታመነ ነበር። ገና የሚበላ ነገር የምድሪቷን አይነት ምግብ ሲያመጡለት ምናል ይህንን እኛ አንበላም ማለት እንድንችል ጌታ ይርዳል። የሚበላውን አይደለም ኃጢአትን አንበላም። ወደ ሆድ የሚገባው አያረክስም ብሎናል ጌታ። በጌታ ስም ባርከን ከበላን ሁሉ ሰላም። ግን የሰው ነፍስ የሚበላው፣ የሰው አእምሮ የሚበላው፣ የሰው መንፈስ የሚበላው ብዙ ነገር ነው። የሰው ስጋ የሚበላው
አልሆነም አለ ዳንኤል። ፈትነን ጥራጥሬ አብላንና ፈትነን ጥራጥሬ በልቶ ወስቶ ተገኘ። እግዚአብሔር አብሮ ሲሆን በሰው የተናቀው ነገር ለአንተ ግን ውበት ይሆናል፣ ክብር ይሆናል። ክሳትና ውፍረት ላይ አይደለም ቁም ነገሩ ያለው፣ ከእግዚአብሔር አብሮነት ጋር ነው ያለው። ዳንኤል አንበሳ ጉድጓድ በሚጥሉት ሰዎች መካከል ኑሮ ተቃናለት። ዳንኤል አጸልይም የሚሉት ሰዎች መካከል መጸለይን ከእግዚአብሔር ቃል ስለተቀበለ እየተፋለመ ኑሮ ተቃናለት። ዳንኤል ወዳጆቹን ሲድራቅ፣ ሚሳቅ፣ አብድናጎንና ሌሎቹን ጠቢባን ሊፈጅ አዋጅ በወጣበት ምድር ላይ እግዚአብሔር አብሮት ስለሆነ ኑሮ ተቃናለት። እንቆቅልሽ የሚፈታ ሆነ። ከወዴት አመጣው ስንል ወደ ግራም ወደ ቀኝም አልሄደም። ከማን ጋር ነው የቆመው? ከእግዚአብሔር ጋር። ወገኖች፣ ወደ ግራ ወደ ቀኝ የሚጎትቱ የሚያባብሉ የሚያስገድዱ ሁኔታዎች ሲመጡ በእምነት ከቆማችሁ እግዚአብሔር ያንን ለክብር ያደርገው። እንደ ቃሉ ከቆማችሁ እግዚአብሔር እናንተ ህይወት ውስጥ ተአምራት መስራት ይጀምራል። ተአምር የሚባለው በሰው ችሎታ መልስ የማያገኝ ነገር በእግዚአብሔር ችሎታ መልስ ሲያገኝ ነው። ታውቃላችሁ፣ ችግሩ እግዚአብሔር ተአምር እንዲሰራ እኔና እናንተን አንዳንድ ተግዳሮቶች እንዲገጥሙን ሲያደርግ እኛ ቆመን ጸንተን ከእግዚአብሔር ሀሳብ ጋር ተስማምተን ጌታ መጥቶ ተአምር እንዲያደርግ መፍቀድ ሲገባ ወይ ከግራ ወይ ከቀኝ የራሳችን መፍትሄ እናመጣለን፣ ተአምሩ ይቀራል። ኧረ ከግራም ከቀኝም ትክክለኛ መፍትሄ የለም፣ ከእግዚአብሔር ቃል ነው መፍትሄ ያለው። እግዚአብሔርን ቃል በመታዘዝ ወደ ግራም ወደ ቀኝም ባለማለት በእግዚአብሔር ህግ ላይ ተተክለን ከተመላለስን እንለመልማለን። በወንዝ ዳር እንደተተከለ ፍሬውንም ያለማቋረጥ እንደሚሰጥ እንደ አህያ ዛፍ ነው የሚለው የሚፈጸመው ስንጸና ነው። እግዚአብሔር በጽናት መንፈስ ይባርካችሁ። በፈተና ሰዓት ከእግዚአብሔር ጋር የመቆም ልብና አቅም እግዚአብሔር ይስጣችሁ። እግዚአብሔር እንደ አብርሃም ፈትኖ እግዚአብሔርን እንደምትወድ አወቅኩ እግዚአብሔርን እንደምትወጂ አወቁ የሚላችሁ ያርጋችሁ። እግዚአብሔር ይፈትናል ይፈትናል፣ መቆማችንን ይመለከታል። ተፈትኖ ማለት ግን ወሳኝ ነው። እኔና እናንተም እንኳን ወዳጅ ጓደኛ የምንለየው መቼ ነው? በመከራ ጊዜ አይደል? አይደለም? በመከራችሁ ጊዜ አብሯችሁ ይቆማል እንዴ ወዳጃችሁ? በመከራችሁ ጊዜ የተዋችሁ ወዳጅ ነው እንዴ? ኧረ አይደለም፣ አይደለም። ገንዘቡ ሲመጣ መጣ፣ ገንዘቡ ሲሄድ ሄደ የምንለው ወዳጅ አይደለም። በመከራችን አብሮን የቆመ ነው እግዚአብሔር። በፈተና ሰዓት ከፈቃዱ ጋር ስንቆም ክርስትናችን እውነት መሆኑን አስመሰከርን ማለት ነው። ፍቅራችን ለሱ እውነት መሆኑን አስመሰከርን ማለት ነው። በዚህ ልብ እግዚአብሔር ይባርካችሁ። ቆመን እንጸል። We'll be right back.